ገና መጥቷል ለላራ መጥቷል ሊያጸዳው ነው ሊያጸዳው መጥቷል አሁን ቀልድ የለም ተነሳ መግባት ነው ባጭር ግን አቃም ተደጋግሟል ዙት አምር ምሰራ እንትግስ ጨርሳ I am going to go to the house. ትውልድ ግን አረመኔ ሆኖ አረመኔ በጣም በጣም የሚዘገን ነገር ነው። ለአይምሮ የሚከብድ ለአንደበትህ የሚቀፍ ነገር እኮ የሚሰራለው ትውልድ በጣም ያሳዝን ነው። ይህም ሳልስ ነው ሳልስ ነው። የኃጢአታችን ደሞዝ ነው፣ የስራችን ነው። ገና መጥቷል ለላራ ይሄ ጦርነት ይሄ በሽታ በዛብን ነው። ሲያንሰር ነው ሲያንሰር ነው ሲያንሰር ነው። እግዚአብሔር ቻይ ነው ቻይ ነው። ችሎን ነው እንጂ እንደ ስራችን እንደ መግባራችን ይሄ በጣም ትንሽ ነው። አባ ምኑ ጨካኝ ነው ትንሽ አዎ ጨካኝ ነው። ምግባራችን ነው አባተ ልጁ መተት መተታ እናት ለልጇ መተት መተታ ጋዳ ባደርግማ ምን ያሰምጋልኝ አሰምጋል። ይሄንን ኃጢአታችን ነው ሁሉ ማታ መጣባ እንድንመለስ እሽታው ላከብን የለም ጆሮና ባልባስ ጦርነቱ መጽፍቱ በጣም ጆሮ ባልባስም ጸሎቴ ለምን ላለ አቤት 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 ተመለስ። ንጹህ ነጠላ አይደለም ፈልጎ መዳን ንጹህ ልብ ብቻ ነው ይፈልጎ አዳሜ ለወንድም ለእህቱ ጉዳት ስቆፍራት ነጠላ ማሳመር እንድመጣ ምንም ጥሩ የለም። መላእክትም አይደሉም ራሱ መዳን ያልኩት ዛፋፎት ያለ ሆኖ ያስረሰ አጥሩ ተብላችሁ አጥሩ ተብላችሁ በአሁኑ ጊዜ ለምዳና አሁን ሰት ወርዶ ገልጾ ነገር በአሁኑ ጊዜ በአሁኑ ዘመን የምለው ቃል ቢቀየርስ መቀየር አይቻልም። መልእክት ስላለ ነው ለህዝቡ። እዚህ ቦታ የዚህ ቦታ ኖሮች እድለኞች ናቸው፣ በጣም እድለኞች ናቸው። ይሄ ቦታ እንደ ቀላል ነገር እንዳታዩት፣ በጣም ከባድ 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 ቦታ ነው። የትም ቦታ የሌለ ታሪካዊ የሆነ ቅርስ አለ። በጣም እድለኞች ናችሁ። በእውነት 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 የትም ቦታ ያላየሁት ነገር እዚህ ቦታ አይቻልም አለ። ሰዓቱና ወቅቱ ሲደርስ ደግሞ ይገለጻል። አንድ መልእክት ግን ያ የታዘዛችሁት አለ። ይሄንን ቆሻሻ አስወግዱ ተብላችኋል። ይሄ ቆሻሻ ካለበት 10-15 ሜትር ድረስ ራቅ አርጋችሁ በኮንክሪት በተራመድኩም ከሆነ በቱቦም ከሆነ አስወግዱ ተብላችኋል። ህብረተሰቡ በአሁኑ ዘመን በአሁኑ ጊዜ የሚለው ቃል ይቀየራችኋል። በአሁኑ ትውልድ ይቀየር ይሻላል። ጊዜው እኮ ያው ተፈጥሮ አልቀየረም። ይመሻል ይነጋል።
ክረምትና በጋ ያው ተፈጥሯቸው እንዳልናቸው አይደለም እንዴ? በዚህ ትውልድ እንዴት እንደዚህ ይደረጋል? ምንለስ አይሻልም? ይሄ ጠማማ ትውልድ እኮ እናት ለልጇ አባት ለልጁ የሚመጠጥበት ጊዜ እኮ ነው። አባታችን አባ ወልደ ኪሮስ የሚባሉት አባት ሰኔ ጾም ላይ የተናገሩት አንድ መልእክት ነበርና እንዳዋጃ ጉጆው ነበርና ጾሙ ላይ እንዳለቀ እሳቸው ልጆቻቸውን ይዘው አጉጆው ነበር እስከ አደባባይ ማለት ነው። ምንድነው ያወጁት? ከዚህ በኋላ በዚህ ክረምት ምንም ሳይወጣ ጦርነት አይነሳም፣ ነገር ግን ሽኩቾች ይኖራሉ። ከዚህ ወደፊት ግን የሚመጡ ብዙ መቅሰፍቶች ስላሉ ከሱ ለመዳን በንሳ እንዲኖሩ ብሎ አባታችን ያስተላለፉት መልእክት ነበረ። ወጥተው መልእክት አውጀዋል በዛሬው ቀን ማለት ነው። ምንድነው ያወጁት? ሰዎች በንሳ ሆነው ከዚህ ብዙ መቅሰፍት እንዲድኑና በዚህ ቦታ ላይ የታያቸውን ነገር አስተላልፈዋል ማለት ነው። ማን ያስተላለፉት? አባታችን አባ ወልደ ኪሮስ ናቸው። እና ልዑል እግዚአብሔር መልካም ፈቃዱ ይሆን እኛ በንሳ ሆነን አባታችን እንዳስተላለፉልን ንሳ ገብተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆንና በንሳ እንድንኖር ከዚህ ከሚመጣው መቅሰፍት እንድንድን አባታችን አስተላልፈውልናል። ለእግዚአብሔር መልካም ፈቃዱን ለንሳ ልቦና ያድለን። ንሳ ብቻ ነው፣ ጾም ጸሎት ነው የሚያስፈልገው። ሌላ ምንም የሚያስፈልገው ነገር የለም። በጾም በጸሎት ንሳ የመጀመሪያው ንሳ ቀንዞ ጸሎት ሳልዞ ስርቆት የሚባለው ነው። ከዚህ ካልጸዳን ዝም ብለን 24 ሰዓት እንደፈልግ ውጤት አይኖረው። መጀመሪያ ንስሐችን ገብተን ቀኖናችን ጨርሰን ከዛ በኋላ ከአንጀት ከልብ ካለቀስን እግዚአብሔር ቅርብ ነው። በዚህ ጊዜ በዚህ ዘመን ብለን እግዚአብሔር ለምን እናማራለን? አለ እኮ እግዚአብሔር። ድንግል ማርያም እኮ አለች። ኧረ ተው፣ ሰው ለሰው ልጅ በጣም በዚህ ትውልድ ነው መባል ያለበት። በዚህ ዘመን በዚህ ጊዜ ሳይሆን በዚህ ትውልድ። ኧረ እኛ አጋንንት እንላለን። ራሱ ያዳምጥ እኮ ራሱ አጋንንት ሰይጣን ነው። የጦርነቱ መቅሰፍቱ ሁሉ የኃጢአታችን ደመወዝ ነው። ስራችን ይህን ሲያንሰን ነው የምልህ። ለምን እናት ለልጇ አባት ለልጁ መተት አድርጎ ቤት የሚያስር ህዝብ ትውልድ፣ ይሄ ትውልድ ምን አይነት ትውልድ ትለዋለች? ምን አይነት ትውልድ ትለዋለች? ይሄ አንሰና ይኸው እኮ እግዚአብሔር ቻይ ሆኖ እግዚአብሔር ቻይ ሆኖ። ስለዚህ ንስሐ ንስሐ ገቡ ካለ በየጊዜው እየለፈለፍ ነው የምሰማ ያለ። ለምን እንደ ልምድ ቆጥረቷል ሰው ምጥቅ በቃው መለከት ቅዱስ ዮሐንስ በዮርዳኖስ ሲያጠምቃቸው ምለ እናንተ የእፉኝ ልጆች ከምመጣ መቅሰፍት ታመልጡልኝ ማን ነገራቸው ነው ያላቸው። ማን ነገራቸው አላቸው። እና ንስሐ ግቡ። ለንስሐ የሚያበቃ ስራ ስሩ ነው። ለንስሐ የሚያበቃ ስራ ምን አይነት ስራ ነው? መልካም መስራት፣ ተንኮል መስራት። ይሄ ምርጫ እንግዲህ የባለቤት ነው። ከልብ ከጠየቅ ነው እግዚአብሔር አሁንም አለ። ድንግል ማርያም አለች። አሁን የለም ልባችን የለ ይህኑ መልእክታችን እንግዲህ ንስሐ ግቡ ነው። ንስሐ ከገባ በትክክል ቀኖናችን ጨርሰን ድንግል ማርያም ከጠየቅ ነው ራሷ በአንተ ላይ የምሰራው ተንኮል በአንተ ላይ እንኳ የምሰራው ተንኮል ካለ ድንግል ማርያም እኔን አምጥታ ፊት ለቁጭ ታደርግና ገሌ ይሁን ለትጠረጠራለህ አይደለ? ትጠረጠራለህ። እሷ ግን አምጥታ ቁጭ ታደርግልሃለች ፊት ለፊት። ያ አንተ ላይ ተንኮል የሚሰራው እስከዚህ ድረስ ነው። ድንግል ማርያም ቅርብ ነች። መድኃኒዓለም ራሱ ቅርብ ነው። ከልብ ከጠየቅን ማለት ነው። ስለዚህ
ቀላል ነገር ነው ማለት ቀላል ነገር ነው ማለት አዎ ማጥቶኛ ንሳግባ ንሳግባ ወደ ተራራ ብዙ ግዜ ነው እየነፈለም ነው ወደ ተራራ ወደ ጥግሽ ወደ ጥግ ሜዳው ለቀቅ ሜዳ ተባለ ይሄ ኃጢአት ዓለም ነው ተራራ ተባለ ቅዱስ ቤተክርስቲያን ወደ ቅዱስ ቤተክርስቲያን ንሳግባ ንሳባት ብትናገር እኮ አጋልጥ የሞን ጃሰርቻለ ተሱፍ ስትረብ ያወጣብኝስ ያልከ አትራ ሙድባር ግብ ውስጥ ቀፍራ ቆፍራ እንደቀበልከው ነገር ቆጠሩ ንሳባት የኛ የንሳ ሳሙና እናጥቡና አባቶች ካህን የምስር እንደቆጠሩ ንሳሩ አጥቶላል እያንዳንዳችን ግንባራችን ላይ በቀይ ቀለም ዘላይ ሶስት ማህተም ታጥቦልናል እያንዳንዳችን እስራኤላውያን ከግብጽ ሳወጣ ገብ ለምሰልደናል የእስራኤል በራቸው ላይ በመቃል ላይ ቀለም ቀባ ነው ያተው መልአክ ለመንፈስ ስታዘዝ የቀለም እያለፈ ይግጠወረ አስር መንፈስ ስታዘዝ ወገኔ ተጠንቀቅ ንስሐ ግባ ተለ ግንባር ላይ የተለጠፈውን እንዲያነሳለ እግዚአብሔር በሰጣቸው ጸጋ ፈውስ አላቸው እሳቸው ማለት ነው ምንድነው ከካንሰር ከኤችአይቪ ከስኳር ከደም ግፊት ሌሎች ሐኪሞች ያልቻሉት ያለም መዳንት ያልተገኘለት ከሳቸው ጋር ፈውስ ይገኛል ማለት ነው። አባ ወልደ ኪሮስ እዚህ ቦታ ሲኖሩ ጸሎታቸውንም በየ7 ሰዓት 11 ሰዓት ላይ 9 ሰዓት ላይ 6 ሰዓት ላይ 3 ሰዓት ላይ 1 ሰዓት ላይ ያካሂዳሉ ማለት ነው። ከዛም ሌሎች አሉ እንዲሁ ያሉ እዚህ ያደረጉ ይሄን የመሰለ ስራ ነው የሚሰሩት። በዚህ ቦታ አባታችን ከመጡ አንስተው ራሳቸውን ዝቅ ብለው አጎንብሰው የመጡ ቀና ብለው ሄደዋል። ከኤችአይቪ የተፈወሳሉ፣ ከስኳር የተፈወሳሉ፣ ከነርቭ የዳኑ አሉ፣ ከደም ግፊት የዳኑ አሉ። እጃቸው ሰሎ መጥቶ እጃቸው ቀና ብሎ ይሄዳሉ። ብዙ ነገሮች አትወልድም ተብለው እንዲወልዱ ማህፀናቸው የተዘጋ ማህፀናቸው እንዲከፈት አድርገዋል ማለት ነው። ነፍሰ ጡር አስመስሏቸው ኩስ መንፈስ ነፍሰ ጡር ያስመስላቸውን ይሄንን በማሸትና በመስቀል በማደባስ ያፈርሳሉ ድነት ይሰጣሉ ማለት ነው። እና ኖርማል ያደርጋሉ። ይሄን የሚመስላ ድነት ይሰጣሉ አባታችን አባውዲ ክርስ በ25 ቀን ነው የተደናቸው። ስራይ ጸበል አዘዙላት፣ ጸበል እየጠጣች ብዙ ይሄ ነው ያልተባሉ ስራይ ወጡላት። ሆዷን ነፍሰ ጡር አስደርጓን ነበርና ነፍሰ ጡሩ ፈረሰ። በምንድነው ወዴታይ ወዴለ በማለት መጥፎ ሽታዎች ጠረኖች ወጥተው አሁን ኖርማል ሆነዋል ማለት ነው። በአካል ይገኝ ጥሩ ነው። እንደገና ልጆቻቸው ሰላማቸው ሰላም እንዲኖሩ ፍቺ ያደረጉ ለም አንዷ ልጅ አትቀም ነበርና ጫቱን ኩላ እንድትተው ከባለቤቷ ጋር እንድትስማማ ያስማማተው ነበር። ከልጆቿ ጋር እንዲስማሙ አድርገው ሰላቸው አስታርቀው ብዙ ገብረ ታምራት ተደርጉላታል ማለት ነው። እቺ አስካለ ማርያም ከነልጆቿ ተፈወሰች ናት። ተቀረጸ ሀውታን ሱራን ብዙ እንዲታችሁ ይታላል ራሱ መዳን ያለ ነው። ራሱ ያለበት ቦታ ላይ ቆሞ ነው ምን ማለት ነው ሰላም ያለ ነው ነው። ይሄ በጣም ከባድ ነው። ሰው ግን አላለቀም። እንደውም ጥራው ብሎ ነው ማለት ነው። ይሄ ቦታ ከባድ ነው። አይተካው ከባድ ለኛ ደግሞ ካለ ከዛ ይዛድ ግን ምን ማለት ነው ሁላ አድርጎ ይመረታል። ቢያንስ አንዱ 15 20 ሜትር ይሆናል። ከዛ ወደ ታች ደግሞ የኮንክሪት ተመልቶ በገተራ መልክ ወረዳን ልጅ ውስጥ መቀበር አለበት። ልጅ ውስጥ መግባት አለበት። ልጅ ውስጥ መግባት አለበት። ምክንያቱም ይህ ከዚህ ወደዚህ ያለ በጣም ከባድ ሲኖራ ሚቻልበት ነው።
ሾንዳ አልገባም አንድ በትልቆ ሰለሽ ሹራን ይቻላል ነው ይያው ከደሞ ይግዝግ ነው ከባርበት ነው ከደሞ ገባለ ይዘውና ወቅ ተጠብቆ ይደልቅ ይችላል ሙሌ አራብሳ አሁን ወርት ቅዱስ ቤተክርስቲያን ያው ገዳም ማለት ነው እየቀረ ያው ታውቃለ ያው ገዳማው ነው አዲስ አበባ ውስጥ እንደዛ አይነት ቦታ የለም አዲስ አበባ ይባላል በስሙ መሰለኝ ሙሌ አራብሳ አሁን ወርት ቅዱስ ቤተክርስቲያን Oh, God, I am a God.